ፓንአፍሪቃኒዝም በቀድሞ የአፍሪቃ መሪዎች ሲጀመር ዋና ዓላማው የአፍሪቃን አንድነት እውን ማድረግ ነበረ አፍሪካኒዝም ሳቤ ሲጀመር ዋና ዓላማ የአፍሪካን አንድነት ማረጋገጥ ነበረ አፍሪካኒዝም መርህን ከሚያቀነቅኑት ሀገራት ስሟ ቀድሞ የሚጠቅሰው ኢትዮጵያ አፍሪቃ ከቅንገጆች ነፃ እንድትወጣ ትልቅ ጉልበት መሆኗን ታሪክ ይመሰክራል አሁን ላይ ደግሞ ፓንአፍሪቃኒዝም የዓለም አቀፍ ተወዳዳሪነት ሀሳብን ይዞ እንዲቀጥል ኢትዮጵያ ትሰራለች ሲሉ ጠቅላይ ሚኒስትር አብይ ከሰሞኑ ሲናገሩ ተደምጠዋል ጠቅላይ ሚኒስትር አብይ አህመድ የፓን አፍሪቃኒዝም እንቅስቃሴን በመጠቀም አፍሪካ መሬቷንም የሰው ኃይሏንም ልታለም ይገባል የኢትዮጵያ ፍላጎት የሆነው ማለታቸውም ይታወሳል ይህን ንግግር የሚያጠናክር ሀሳብ ኬንያዊ ፓትሪክ ሉሙምባ ኢትዮጵያ በመጡበት ወቅት ሲናገሩ ሰምተናል አፍሪካ የራሷ የምትለው ፈጠራ የላትም እናም ነገሮች ሊለወጡ ይገባል በሚል

ግብርናውን ብንመለከት አፍሪካውያን እህል ከውጭ ነው የሚያስገቡት ቴክኖሎጂ ለዓለም ያስተዋወቀ አንድም አፍሪካዊ ሀገር የለም የሞባይል ቀፎ ያመረተ አፍሪካዊ ሀገር የለም የሞባይል ቀፎ ለማምረት የሚያስችል ጥሬቃ ዲሞክራቲክ ኮንጎ ውስጥ አለ አፍሪካ በኮቪድ ወረርሽኝ ስትፈተል ለክትባቱ አንድም ኪት ያመረተ አፍሪካዊ ሀገር የለም 55 የአፍሪካ ሀገራት ከቻይናና ከሌሎች በእርዳታ ክትባቱን ሲጠባበቁ ነበር የሚገርመው ነገር የምናውቀው ነገር አልነበረ ክትባት ነው ስላሉን ብቻ ነበረ አፍሪካዊ ክትባቱን ወስድ የነበረው የቀድሞ አፍሪካውያን አንድነታቸውን ለማጠናከር የዘመኑ የኮሚኒኬሽን ቴክኖሎጂዎች በሌሉበት እንኳ ተሰባስበው ውጤት አምጥተዋል አሁን ደግሞ አፍሪካውያን አንድነታቸውን በመጠቀም ሰላምን ማረጋገጥ አብሮ መኖር ዓለም አቀፍ ተወዳዳሪነትና ትብብርን ማረጋገጥ የወቅቱ ስራ ሊሆን እንደሚገባው ኢትዮጵያ ታምናለች ተብሏል አህጉሪቷ ይህን ማድረግ ከቻለች ያላትን ጥሬ በመጠቀም ከጠባቂነት ተላቃ አዳዲስ የፈጠራ ሀሳብና የቴክኖሎጂ መገኛ አህጉር ትሆናለች ተብሎም ይጠበቃል ቀጥታ ያለሆነ ግንኙነት ይሄ ምንድነው ቅኝ ግዛት የሚቆመው አፍሪካ ራሱን ለውጦ ስገኝ የፖለቲካ ኢንቴግሬሽን ስመጣ የኢኮኖሚ ኢንቴግሬሽን ስመጣ ማህበራዊ ዘርፎቻችን ኢንቴግሬትድ ሲሆኑ የአፍሪካ ሀገራት እርስ በርስ በደንብ አድርገው ስተሳሰሩ ብቻ ነው አፍሪካ ወደ አንድነት እንድትመጣ በሰራችው ስራ ሁሌም የምትመሰገነው ኢትዮጵያ ዛሬ ላይ ደግሞ ለአፍሪቃ ልማት እና እድገት ምሳሌ ስራዎችን መስራት ይጠበቅባታል